በአንድ አስማታዊ ግዛት ውስጥ አስፈሪው ድራገን ውድመትን አስከትሎ ነበር። ተስሚለው ነገር ግን ዘንዶውን ለማጥቃት የደፈሩ ሰፊር ለ7 ወይም F7 በመባል የሚታወቁት ቡድኖች ነበሩ። ነገር ግን ካሸነፉት በኋላ አንድ አስገራሚ ነገር ተከሰተ። ያሸነፉት ድራገን ሳይሆን የተናደደ ጠንቋይ ነበር። ጠንቋዩን ለመግደል ከወሰኑ በኋላ ወደ መጨረሻው ጦርነት ውስጥ ገቡ። በሽንፈቷ የተናደደችው ጠንቋይም F7 የተባሉትን ቡድኖች በመርገም ወደ 7 የሚያማምሩ ድንክኞች ለወጠቻቸው። ይበንዲ እንዳለ በአንድ የተረሳ ቤተ መንግስት ውስጥ ሬጂና የምትባል ጠንቋይ እንመለከታለን። ዘላለማዊ ወጣቶቹን በመናፈቅም ሬጂና ራሳቸውን የሚያድሱ ጫማዎች ለማምረት የሚያስችለውን አስማታዊ ዛፍ እድገትን በመጠበቅ ላይ ነች። እንዳለ መታደል ሆኖም ዛፉ የሚፈልገውን ፍሬ ማቅረብ ስላልቻለ ተስፋው ጨለመ መሰላት። በአንድ ድቅድቅ ጨለማ ውስጥ ስኖዋይት የምትባል ወፍራም ሴት ወደ ዛፉ በድብቅ ቦታ ገባች። እሷ ሳታውቀውም አባቷ ከመጥፋቱ በፊት በአንድ ወቅት የአባቷ ክፍል ነበር። እዚህ ጋር ነበር ስኖዋይት የአባቷን ውርስ ለማወቅ ፍለጋ የጀመረችው። ይህ የማስታወሻ ደብተር አባቷ ከመጥፋቱ በፊት ስለተከሰቱት ክስተቶች ዝርዝር የያዘ ማስታወሻ ነበር። በማስታወሻ ደብተሩ ላይ ስኖዋይት አባቷ ጠንቋያን ሬጂናን በድጋሚ እንዳገባ አወቀች። እናም የሬጂናን ምታታዊ ዛፍ ካገኘች በኋላ ህይወቷ ያልተለመደ ለውጥ አደረገ። ዝም ብሎ ከመቆም ይልቅም ስኖዋይት ከቤተ መንግስት ተባረረች። ከመጥፋቱ በፊትም አባቷ ስኖዋይትን F7 የተባሉትን ቡድኖች እንድትፈልጋቸውና እነሱን ለማዳን እንዲረዷት እንድታደርግ የሚገልጽ ማስታወሻ አስቀምጦላት ነበር። አንብባ ከጨረሰች በኋላም ስኖዋይት ባስማት ዛፉ ላይ ባለው ፖም ላይ ያላት ፍላጎት እያደገ ሄደ። ስኖዋይትም በጣም ጓጉታ ስለነበር ፖሙን ከመብላት ውጪ ምንም ማድረግ አልቻለችም። እናም በሚያስደንቅ ሁኔታ የሚገርም ቆንጆ ሴት ልጅ ተለወጠች። ስኖዋይት በቦታ እየተደነቀች ያለ ሬጂና በስኖዋይት አስደናቂ ለውጥ በመናደድ ጥቃት ጀመረች። በድፍረት ለማምለጥ የሞከረችው ስኖዋይት የመጥረጊያዋን ዘንግ በመያዝ የF7ኖችን መኖሪያ አልፋ በረረች። ይህ በእንዲህ እንዳለ ሬጂና ከመካከላቸው በጣም ጥሩ የሆነውን ለመጠየቅ አስማታዊ መስታወቷን ማማከር ጀመረች። በጣም በሚያሳዝን ሁኔታ መስታወቱ የስኖዋይትን ውበትና የሬጂና ተወዳጅ ቀይ ጫማዎችን ማሳየት ጀመረ። በቅናም መንፈስ የነበረችውም ሬጂና በF7 ቤት ያረፈችውን ስኖዋይትን ለማግኘት 3ቱን ጠበቃዎቿን ላከች። የስኖዋይትን መጥረጊያ ሲመለከቱ ድንክዮቹ ጠንቋይ መሆኗን ማሰብ ጀመሩ። ነገር ግን ስኖዋይት ነበረች። ይሁን እንጂ ከF7 አባላት መካከል አንዱ የሆነው ፍሎሪን ስኖዋይትን በመምታት ራሷን እንድትስት አደረጋት። ከደቂቃዎች በኋላ ስኖዋይት ወደ ንቃተ ህሊናዋ ስትመለስ ራሷን በ7 ድንክዮች ተከባ አገኘችው። ስማቸውም ሜርሊን፣ አርተር፣ ጃክ፣ ፍሮሊን እና 3ቱ መንትያ ስብስቦች ፕኖኪዮና ካይል ይባላሉ። በመስታወት ውስጥ የነበራትን ነጸብራቅ የተመለከተችም ስኖዋይት አሁን ባለቀይ ጫማ በመባል ትታወቃለች። እናም አስደናቂ ውበቷን ከተረዳች በኋላ እውነተኛ ማንነቷን ለመደበቅ ወሰነች። ድንክዮች እየፈለገቻቸው ከነበሩት F7 የተባሉ ቡድኖች እንደሆኑ በስህተት በማመን ስኖዋይት ችግሯን በሙሉ ለነሱ ማካፈል ጀመረች። እናም ያለምንም ማመንታት ድንክዮቹ ራሷን ለመርዳት ፈቃደኛ ሆኑ። ይህ በእንዲህ እንዳለ ፕሪንስ አቬሬጅ የሚባል ልዑል ታላቅ የልደት ድግስ ለማዘጋጀትና ከሁሉም አካባቢ ያሉት ልዕልቶች ለመጋበዝ ፍላጎት ነበረው። ሆኖም ግን እንዳለመታደል ሆኖ ሁሉም ልዕልቶች መሳተፍ አልቻሉም ነበር። ወዲያውኑም ሬጂና ወደ ልዑሉ በመምጣት የጠፋች የምትመስለው ልዕልት ስኖዋይትን እንዲጋብዛት ሀሳብ አቀረበች። ሬጂና በተጨማሪም ፕሪንስ አቬሬጅ ስኖዋይትን እንዲፈልግና ቀይ ጫማ እንዲያመጣ አዘዘችው። ይህ በእንዲህ እንዳለ ስኖዋይት የጠፋውን አባቷን ለማግኘት በምታደርገው ጥረት አፋልጉኝ የሚል ፖስተር በማዘጋጀት ተጠምዳ ነበር። ጫማዋን ስታወልቅም ወደ መጀመሪያው ገጽታዋ ተመለሰች። ልክ በተግባሯ ላይ ተጠምዳ ያለችም ጃክ በሯን አንኳኳ። እናም የፊት ጭንብል በመልበስ እንድትቀላቀላቸው ጋበዛት። ሆኖም ስኖዋይት ግብዣውን አልተቀበለችም። ወዲያውኑም የአባቷን ምስል በመስኮት በኩል አየችና በአቅራቢያ ወደሚገኘው ጫካ ገባች። በፍላጎቷ ተከተለችው። ነገር ግን በመጨረሻ ትልቅ ጥንቸል እንደሆነ አወቀች። ጥንቸሉ በስኖዋይት ላይ ጮኸባት። ነገር ግን እንደ እድል ሆኖ ሜርሊን ፍጡሩን ለመጋፈጥ ወደ ቦታው ደረሰ። እንዳለመታደል ሆኖ ሜርሊን በኃይሉ ጥንቸል ተሸነፈ እና መሬት ላይ ወደቀ። ደስ የሚለው ነገር ግን አርተር ስኖዋይትን ለማዳን መጣ። ነገር ግን አርተር ከጓደኛው ጋር ተመሳሳይ ጣፈንታ አጋጠመው። አርተርም ስኖዋይት ከሳመችው የሬጂናን እርግማን ተነሳልኛለች በሚል ተስፋ ወደ ሞት የተቃረበ አስመስሎ ነበር። ነገር ግን ይህ ሁሉ ዘዴ ነበር። ብዙም ሳይቆይ 3ቱ ልጆች በሰሩት ሮቦት ታጅበው መጡ። በቀጣይም ሁሉም አብረው በመሆን ወደ ቤታቸው ተመለሱ። እዚያም እንደደረሱ 7ቱ ድንክዮች የስኖዋይትን አባት ስለመፈለግ እየተወያዩ ነበር። አርተር ከእርግማኑ ለመላቀቅ ካለው ፍላጎት የተነሳ ራሱን ከስኖዋይት ጋር አንድ ላይ ለማድረግ የሌሎችን አታሏል። ይህም ደግሞ የተቀሩትን የቡድኑ አባላት እንዲቀኑ አድርጓቸዋል። በማግስቱ ጠዋት ስኖዋይት የሰራችውን ፖስተር ሰጠቻቸው። ከዚያም በአርተር ታጅበው ወደ ጎልደን ገስ ጎዳና ሄዱ። አርተርን በመቀጠል ጎትቶ ለማውጣት ያስቸገረውን ጎራዴውን በኩራት አሳያቸው። በሚገርም ሁኔታ ስኖዋይት ያለምንም ጥረት ጎትታ ካወጣችሁ በኋላ ወዲያውኑ ወደ ቦታው መለሰችው።
አልተርም ይሄንን ሲመለከት በጣም ተከፍቶ ነበር። ይበንዲ እንዳለ ሜርሊን ጊዜውን ለማሳለፍ ግዙፉን ጥንቻ ለመግራት ሞከረ። በዚህ መሃልም አርተርና ስኖዋይት ያባቷን መገኛ ያፈላለጉ አገኘቻቸው። በአካባቢ ያሉትም ሰዎች መረጃዎችን ከመቀበል ይልቅ በስኖዋይት ውበት ተማርከው ነበር። ይህም በዲ እንዳለም አርተር ጉዳቱን እያስታመመ ነበር። ስኖዋይትም አርተርን በማረጋጋት ሰይፉን እንደምትመልስለት ቃል ከገባችለት በኋላ ጉዟቸውን ቀጠሉ። በመንገዳቸውም ላይ ስኖዋይት የራሷ ፎቶ ያለበትን ፖስተር ተለጥፎ አገኘችው። እንዳለመታደል ሆኖ ከወታደሮቹ አንዱ የስኖዋይትን በቦታው መገኘት አወቀ። ስኖዋይትን በፍጥነት ጫማውን በማውለቅ በፊት በነበረችበት ወፍራም ገጽታ ተለወጠች። ይህ ብልህ እርምጃም ወታደሮቹ እሷን አልፈው እንዲሄዱና ስኖዋይትንም ሳትታወቅ እንድታመልጥ አስችሎታል። አርተር ከመርሊን ጋር በመሆን ስኖዋይትን መፈለግ ጀመሩ። በዚህ መሃልም ስኖዋይት ጫማዋን ለመመለስ ስትሞክር ራሷን በቤተ መንግስት ወታደሮች ተከባ አገኘቻቸው። ወታደሮቹም ጫማዋን ወደ ተለያዩ አቅጣጫዎች በመወርወር ጫማዋን ለማግኘት ፈታኝ እንዲሆንባት አደረጓት። እንደ እድል ሆኖ ሜርሊን በሰዓቱ ደረሰና እድሉን ተጠቅሞ በፍጥነት ጫማዎቹን በስኖዋይት እግሮች ላይ አደረገ። ሜርሊን ይህንን አጋጣሚ ተጠቅሞ ባልታወቀ መልኩ በወታደሮቹ እይታ ውስጥ ወደ ነበረው አርተር ቀረበ። በፍጥነትም ስኖዋይትና ሜርሊን ጥንቸሉን እየጋለቡ አብረው ሄዱ። ስኖዋይትም ባደረገችው ምታታዊ ጫማ ምክንያት በወታደሮቹ እየተፈለገች እንደሆነ ነገረቻቸው። እንዳያሱ በማሰብም ስኖዋይት አርተርና ሜርሊንን ወደ ቤታቸው መለሰቻቸው። ከዚያ በፊትም ሜርሊን በተንጣለለ የአበባ መናፈሻ ውስጥ የጠፋውን የስኖዋይት አባት ምስል ሳለው። ምንም እንኳን ስዕሉ ሳያውቁት ለጠባቂዎች ያሉበትን ቦታ ለመከታተል ቀላል ቢያደርግላቸውም ስኖዋይት ግን በጊዜው በከፍተኛ ደስታ ተሞልታ ነበር። በዚህ ጊዜ ነበር የሬጂና ሶስቱ ሰዎች በአበባው ላይ ወደ ተሳለው ስዕል ላይ ደረሱት። በቀጣዩ ትዕይንትም ፍራውል ለስኖዋይት የሚጣፍጥ ዶናት ሰጣት። እሷም ወዲያውኑ በደስታ መብላት ጀመረች። ይህ በእንዲህ እንዳለ ጃክ ስኖዋይትን በጌጣጌጥ ሊያታላት ሞከረ። ሆኖም ግን ፕሪንስ አቬሬጅ ስኖዋይትን ለመያዝ በማሰብ ከወታደሮቹ ጋር ሲደርስ በጃክና በፍሮሊን መካከል የነበረው የስኖዋይት ታማኝነት ጦርነት በድንገት ቆመ። ከዚያ በፊትም ፕሪንስ አቬሬጅ እና ጓደኞቹ ስኖዋይት በድንገት ከቤቷ ስትወጣ በቦታ ተደነቁ። በቀጣይም ፕሪንስ አቬሬጅ ሜርሊንና አርተርን ለማስለቀቅ ተደራደረ። እናም ሁለቱም ነጻ ከወጡ በኋላ ስኖዋይትን ወደ ቤተ መንግስቱ እንድትከተለው አስገደዳት። በጣም የተናደደው ልዑልም ወታደሮቹ ስኖዋይትን እንዲይዙ አዘዛቸው። በድንገዮቹና በፕሪንስ አቬሬጅ ተዋጊዎች መካከልም ከባድ ጦርነት ተፈጠረ። ምንም እንኳን ድንክዮቹ ጥሩ የሚባል መልሶ የማጥቃት ቢያካሂዱም በትልቅ የአካል ልዩነት ምክንያት ሊሸነፉ ችለዋል። ጃክ ከስኖዋይት ጋር በመሆን ማምለጥ ችሏል። ከዚያም ሶስቱ የፒኖኪዮ መንትዮች ሮቦታቸውን ይዘው መጡ። እናም ከወታደሮቹ ጋር በመፋለም ጊዜያዊ እረፍት ሰጡ። እንዳለመታደል ሆኖ ፕሪንስ አቬሬጅ መድፎችን እንደ ተጨማሪ ጦር መሳሪያዎች ካመጣ በኋላ የሶስቱንም መንትዮች ድጋፍ ከንቱ ሆነ። ድንክዮቹም በቤታቸው ላይ እየደረሰ ላለው ጉዳት ከመሻሽ ውጪ ሌላ አማራጭ አልነበራቸውም። ብልህ የሆነው ሜርሊን አንድ ሀሳብ አመጣ። እሱም የመድፍ ኳሶቹ እንዲስቡትና በውጤቱ የቤቱ ግድግዳ እንዲፈርስና የፕሪንስ አቬሬጅ ወታደሮች እንዲያዙ ሀሳብ አቀረበ። ይህ ስልት ድንክዮቹ እንዲያሸንፉ አስችሏቸዋል። በደስታ የተሞላችው ስኖዋይት ሜርሊንን አቀፈችው እና እንዲያወሩም ጠየቀችው። ሜርሊንም እርግማኑ ወደ ድንክይነት ከመቀየሩ በፊት የተለየ ሰው እንደነበር ነገራት። ሜርሊንም አንድ ነገር ላሳያት እንደሚፈልግ በመናገር ስኖዋይት አይኖቿ እንድጨፍን ጠየቃት። ነገር ግን ጊዜ እያለፈ ሲሄድ አንድ ነገር ለመናገር የስኖዋይት ተራ ነበር። ነገር ግን በሰዓቱ ጫማዋን ማውለቅ አልቻለችም ነበር። ይህ በእንዲህ እንዳለ ፕሪንስ አቬሬጅ ወደ ዙፋኑ ተመለሰ። ሬጂናም በድንክዮቹ በመሸነፉ ምክንያት ማምጣት ያልቻለውን ጫማ አግኝተው ነበር። በምላሹም ሬጂና ኃይሉን የበለጠ ለመጨመር አንድ ሱፐር አፕል አቀረበችለት። ሆኖም የሰጠችው አፕሉ ያልተጠበቀ ውጤት ነበረው። ፕሪንስ አቬሬጅ ወደ እንጨትነት ጭራቅነት እንዲለወጥ አድርጎታል። ይህ በእንዲህ እንዳለ ስኖዋይትና ድንክዮቹ የቤታቸውን ግድግዳ ለመጠገን ተባብረው መስራት ጀመሩ። ስራው ከተጠናቀቀ በኋላም ሶስቱ ድንክዮች የፖስተር ማተሚያ መጡ። ይህም የህትመት ሂደቱን በጣም ቀላል አድርገዋል። ስኖዋይት በመቀጠል ሮቦቱ ላይ ከታማኝ መጥረጊያዋ ጋር በመሆን ፖስተሮቹን በከተማ ውስጥ ለማሰራጨት ወጣች። ሜርሊንም በተጨማሪም የዚህ ሂደት ውስጥ ተቀላቅሏቸዋል። ይሁን እንጂ አብሮ መገኘታቸው የሜርሊንን ምናብ በመቀስቀስ ስኖዋይትን የመሳም እድል እንዲያሰላስል አድርጎታል። ይህም ትኩረቱን በመውሰድ ሮቦቱ ከመንገዱ እንዲወጣና ከዛፍ ጋር እንዲጋጭ አደረገው። ጥፋቱን ተከትሎ ሜርሊን በቀይ ጫማዎች ስላለው አስማት ጠየቃት። ስኖዋይትም ጫማዎቹ ውበቷን እንዲያሳድጉት ነገረችው። ቢሆንም ግን ሜርሊን ከመረገሙ በፊት በመልኩ ላይ እንደነበረው ኩራት እሷን በቀድሞ የሰውነት ቅርጿ እንደምትኮራ ነገረችው። በዚህ ቅስፈት ስኖዋይትና ሜርሊን ጥልቅ ግንኙነት ውስጥ ገቡ። በተጨማሪም ስኖዋይት የአካሉ ቅርጽ ወይም ቀለም ምን ቢሆን ሜርሊንን መቀበሏን ገለጸችለት። ይህ ነገር በሜርሊን ውስጥ የፍቅር ስሜት እንዲቀሳቀስ አድርጎታል። ይህም እውነተኛውን መልኩን ወደ መለሰው ከልብ የሆነ መሳሳም አመራ። ይሁን እንጂ ስኖዋይት አይኖቿን ስትከፍት ሜርሊን በፊት እንደነበረው ድንቅ ሆኖ አገኘችው። የተበሳጨው ሜርሊን ቆንጆዋን ሴት ከሳመ በኋላ እርግማኑ እንደሚነሳ አምኖ ነበር። በድንገትም ከግዙፉ ሳፍ መሰል ጭራቅ ጥቃት ደረሰባቸው።
ራሳቸውንም በድንገት በድንጋያማ ቦታ ተከበው አገኙት። ለማምለጥ ባደረጉት የተስፋ መቁረጥ ሙከራ ውስጥ ሜሊን ስኖይትን አይኖቿን እንድጨፍን አዘዛት። ይህን ካደረገች በኋላም ግዙፎቹን ተዋጊዎች ለመዋጋት የበለጠ ነጻነት ወደሚሰጠው የሰውነት ቅርጹ ሊለወጥ ይችላል። እንደተናገረውም ሜሊን በሂደት ውስጥ ያለውን እብሪተኝነት በማሳየት ግዙፍ የሆኑትን ዛፎች በተሳካ ሁኔታ ነቅሏል። ሆኖም ከግዙፎቹ አንዱ በአቅራቢያው ወደሚገኝ ሐይቅ ጎትቶ ወሰደው። እናም አደጋውን የተመለከተችው ስኖይት ምንም እንኳን ጫማውን በማውለቅ እውነተኛ ማንነቷን ቢገልጽም በፍጥነት ወደ ውሃው ዘልቃ በመግባት አዳነችው። ሜሊን በስኖይት እውነተኛ ገጽታ ተገረመ። በተለይም ደግሞ በእንጀራ እናቷ ኢላማ የተደረገችው የንጉሱ ሴት ልጅ ስኖይት መሆኗን ሲያውቅ የበለጠ ተገረመ። ስኖይት ወደ እንቅልፍ ስትሄድም ሜሊን በሀሳብ ውስጥ ገባ እና እሷን ብቻዋን ትቷት ለመሄድ ወሰነ። ስኖይት የሜሪልን ለቀይ ጫማዎች ያለውን ፍላጎት የተረዳችው በዚህ ቅጽበት ነበር። እንደ እውነቱ ከሆነ ሜሪል ስኖይት ድንክዮቹ እንደምታደንቅ ተገነዘበ። ይህ ድንገተኛ ግንዛቤ ሜሪልን ወደ አይምሮ እንዲመለስ አደረገው። ስኖይትን በሜሪል ፊት ቆማ አንድ ፖም እየሰጣት በነበረው የኋለኛው ትዝታ ትዕይንት ውስጥ ሆና በሶስቱ የእንጨት ድቦች ታጅባ ከጫካ ወጣች። ሆኖም ግን አፕኑም ለስኖይት የሰጠቻት ራሷ አስመስላ የቀረበቻት እንጀራ እናቷ ሬጂና እንደሆነች አወቀች። ከዚያም ሬጂና ስኖይትን ጠልፋት ሄደች። ከዚያም ሜሪልን ተከትሏቸው ሄደ። ይህ በእንዲህ እንዳለ ሶስቱ የእንጨት ድቦች ስኖይትን ለማዳን የጦር መሳሪያቸውን እያዘጋጁ በነበሩበት ወደ ቀሪዎቹ ድንክዮች ሄዱ። ይህ በእንዲህ እንዳለ የመንትዮቹ ሮቦት ቀደም ሲል ሰይፉን ከማጥቃታቸው ያላወቀው አርተር አሁንም በድንጋዩ ላይ ለማስለቀቅ የታገለ ነበር። በሌላ በኩል ሜሪልን በአንድ ግዙፍ ጥንቸል በመታገዝ ወደ ቤተ መንግስቱ ደረሰ። ይህም ሚስጥራዊ በሩን እንዲያገኝ ረዳው። ይህ በእንዲህ እንዳለ በሬጂና የተያዘችው ስኖይት ፖም እንድትበላ እየተገደደች ነው። በተደጋጋሚ እምቢ ካለች በኋላ ሬጂና ሜሪልን እንዳገተችው አሳየቻት። ሜሪልን እንዲለቀቅ ለማድረግ ባደረገችው ከፍተኛ ጥረት ስኖይት ሳትወድ በግዷ ፖሙን ለመብላት ተስማማች። እናም ልክ እንደበላችው ወደ ዛፍነት ተለወጠች። ይህ በእንዲህ እንዳለ ሜሪልን የስኖይትና አፕል ስለመብላቷ የመስታወቱ ዛፍ የሚሰጠው ማብራሪያ አዳመጠ። ይህም ሶስት ደረጃዎች እንዳሉት ተገለጸ። በመጀመሪያ ስኖይት ወደ ዛፍነት ትለወጣለች። በመቀጠል ዛፉ ፖም ይሆናል እና በመጨረሻም አፕሉ ወደ ጫማነት ይቀየራል። በሶስተኛ ደረጃ ሬጂና ጫማውን በማድረግ በቤተ መንግስት ውስጥ በጣም ቆንጆ ሴት ትሆናለች። በመስታወት ዛፉ ገለጻ የተናደደው ሜሪልን ወዲያውኑ የመስታወት ዛፉ ማጥቃት ጀመረ። ነገር ግን በፍጥነት ተይዟል። ይሁን እንጂ ጓደኞቹ በሰዓት ደረሱ እና በተጨማሪ ሌሎቹ ድንክዮች ከመስታወት ዛፉ በሚያደርገው ጦርነት አብሮ ተባበሩ። ፀሐይ ስትወጣም የሬጂና አስማት በስራ ላይ መሆኑን የሚያሳይ ምልክት ነው። ሬጂናም የዛፉን ለውጥ በጉጉት እየጠበቀች ነበር። ሜሊንም እድሉን በመጠቀም ሜሊን ሬጂናን በማጥቃት በማሟ ላይ መጨረሻ ጦርነት አስከትሏል። ሜሊንም ከራሱ ደህንነት ነጻ በሆነ መንገድ ከሬጂና ጋር በመሆን ከማሟ ላይ በመስለት ራሱን መስዋዕት አደረገ። ሁለቱም ከጠፉ በኋላም ሶስቱ የእንጨት ድቦች አሁንም ወደ ሰው ልጆች ተለወጡ። በተጨማሪም ግዙፉ ጥንቸል ራሱን እንደ ስኖይት አባት በመሆን ገለጠ። ስኖይትም ለረጅም ጊዜ ከጠፋው አባቷ ጋር ተገናኘች። ነገር ግን ስኖይት ሜሊን ከወደቀበት ስላልተመለሰ ጥልቅ ሐዘን ከመሰማቱ በቀር ልትረዳው አልቻለችም። በሐዘን የተዋጠችው ስኖይት አለቀሰች። በድንገት ፒኖኪዮ የሜሊንን ሕይወት አልባ አካል በመያዝ ወደ ቦታው መጣ። እናም ብዙም ሳይቆይ ሜሊን ከዚህ ዓለም ተለየ። በመጨረሻው ትዕይንት ላይ ስኖይት ሜሊንን ሳመችው። በታምራዊ ሁኔታ ሜሊን ወደ እውነተኛው መልኩ በድጋሚ ተለወጠ። የፊልሙ ታሪክ የሚያስተምረን እውነተኛ ውበት የሚመነጨው ከውስጥ ማንነት እንጂ ከውጭ ያለን እይታ ብቻ እንዳልሆነ ሲሆን በተጨማሪም በመልካችን ላይ ብቻ ከማተኮር ይልቅ ለደግነት፣ ለጀግንነትና ለእውነተኛ ማንነታችን ዋጋ እንድንሰጥ ያስተምረናል። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ፊልሞችን ለማግኘት ከስር ካስቀመጥኩላችሁ ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።